ሰላም ሰላም ውድ አንድ ዩቲዩብ ፎር ላይፍ ቤተሰቦች ዛሬ እንደተለመደው ምርጥ ለእናንተ ይጥቀማል ብዬ ያሰብኩትን አሪፍ አፕሊኬሽን ነው ይላችሁ የመጣሁት እኔም የምጠቀምበት ነው አፕሊኬሽኑ እንግዲህ ፎቶ ኤዲት ነው እናረጋግበት የተለያየ ፕሮፋይል ፒክቸሮችን የተለያየ የዩቲዩብ ተምብኔሎችን በተለይ ለዩቲዩበሮች በስልካችን ብቻ እንዴት የተለያየ ተምብኔሎችን ምርጥ አርገን ኤዲት እንደምናረግ ነው የማሳያችሁ በጣም ምርጥ ነው በውስጡ የተለያየ የኤዲቲንግ አይነት ስላካተተ በጣም ምርጥ ነው አፑ ፒክስል ላብ ይባላል ፕሌይ ስቶር ላይ በቀላሉ ሰርች አርጋችሁ ማውረድ ትችላላችሁ የአፕሊኬሽኑ ሎጎ ይሄንን ይመስላል ከፍለፊት እንደምታዩት እሻውን ወዴት እንዴት እንደምንጠቀምበት አሳያችኋለሁ ግን ከዛ በፊት ለዚህ ቻናል አዲስ ሆናችሁ ካላችሁ ሰብስክራይብ በማድረግ እንድብረታታ ማድረግ ትችላላችሁ ቻናሉ እንደሚታወቀው አዲስ ነው ምርጥ ምርጥ የሆኑ የቴክኖሎጂ ነክ የሆኑ ኢንፎርሜሽኖችን ነው በየጊዜው ያቀርብኩላችሁ የሚገኘው ከዚህ ወደፊትም ብዙ ቀጣይነት ያላቸውን ስራዎች እንደሰራ ሰብስክራይብ ማድረግ እንዳይዘነጋ አሁን ወደ አፕሊኬሽኑ እንገባለን እና አንዳንድ ነገሮችን አሳያችኋለሁ ከዛ እናንተም በጣም ስትለምዱት ሚገርም አርጋችሁ በራሳችሁ መስራት ትችላላችሁ አሁን ጊዜም ለመቆጠብ ሲባል ዋና ዋናም የሚሆኑ ነገር ለማሳያችሁ አሁን ለምሳሌ በግልክ ስንገባ እንደዚህ ያመጣልናል ከነዚህ ውስጥ ባክግራውንድ እንመርጣለን ማለት ነው እነዚህ ባክግራውንድ ናቸው ባክግራውንዱን እንመርጣለን ላቸው ላይም የተጻፈው ጽሑፍ ልክ እንደዚህ ነው 3D አለ ለምሳሌ እዚህ ጋር 3D አለ እንደዚህ አይነት አለ በእንደዚህ ጽሑፍ ምናምን አርጎ በቃ እንዲመጣልን ይሄ ሆነ እንደ ጀነራል ነገር ነው ባክግራውንድ ደግሞ የራሳችንን እንከታለን ካላችሁ እቺን እዚህ ጋር በቀኝ በኩል 3 ነጥቧን ተጨነን እዚህ ጋር ኢምፖርት ኢሜጅ የሚለውን ተጨነን የራሳችንን ባክግራውንድ ከጋለሪ ወይም ከካሜራ ማምጣት እንችላለን ዩዝ ኢሜጅ ፍሮም ካሜራ የሚለውን ከተጫን ከካሜራ ይሆናል ፍሮም ከጋለሪ ካልነው ደግሞ ከጋለሪ ኢምፖርት ኢሜጅ የሚለውን ተጨነን የራሳችንን ባክግራውንድ ማምጣት እንችላለን ማለት ነው ኦኬ እዚህ ጋር ደግሞ ኢሜጅ ሳይዝ የሚለውን ስንነካ ኢሜጅ ሳይዙን እንመርጣለን ማለት ነው ካስተም ነው ስኩዌር ነው ለምሳሌ ስኩዌር ይሁንልን ፕሮፋይል ፒክቸር ነው የተለያየ የቴሌግራም ሊሆን ይችላል የፌስቡክ ሊሆን ይችላል ፕሮፋይል ፒክቸር ብለን ሳይዙን ስንመርጥለት ግጥም ብሎ እዛው ፕሮፋይል ፒክቸር ውስጥ የሚገባ አይነት ሳይዝ ነው የሚኖረው ማለት ነው ዩቲዩብ ቻናል ባነር ነው ለባነር ለዩቲዩብ ቻናል ባነር ልንሰራ እንችላለን ለዩቲዩበሮች ደግሞ በጣም አስፈላጊ በየጊዜው ቪዲዮ ሲለቁ የሚጠቀሙበት ዩቲዩብ ተምብኔል ነው ተምብኔል እንግዲህ ግድ ካልሰራን በስተቀር ወይም የራሱን የቪዲዮውን ቆርጦ ነው የሚያረግልን ወይ ደግሞ ዝም ብለ ሌላ ፎቶ እናርግብንል ይቆርጣዋል ስለዚህ እዚህ ጋር መተን እንደዚህ ኤዲት እናደርግ ግን ቀጥታ ግጥም የሚል በራሳችን በፈለግነው ሳይዝ መስራት እንችላለን ማለት ነው ዩቲዩብ ተምፕኔል ፌስቡክ ካቨር አርት ነው ጎግል ፕላስ ካቨር ፎቶ ነው ትዊተር ሄድ ሳይዝ ነው የሚለውን እዚህ ጋር እንመርጥለታለን ማለት ነው ለምሳሌ ዩቲዩብ ተምፕኔል ከሆነ ምን እንመርጠው እንደዚህ ተጨነን ይሄን ሳይዙን ያስቀምጥልናል ዊድዙ ምናም ስለሚያገው ኦኬ እንለዋለን ከዛ ይሄ ነው ማለት ነው ዩቲዩብ ተምብሌን ሳይዝ አሁን እዚህ ጋር የተለያየ ባክግራውንድ እዚህ ሰዓት መምረጥ እንችላለን ማለት ነው እንደቀደሙ ባክግራውንድ የራሳችንን ፎቶ ከፈለግን መምረጥ እንችላለን በዚሁ ባክግራውንድ ደግሞ ሰራለው ካልን እንደዚህ ያርገን ከፈለግን እንሰራለን እዚህ ጋር ሚስ ሳይዙን እናስተካክላለን ዩቲዩብ ተምብሌን እናረጋለን ኦኬ ከዛ ለምሳሌ እዚህ ጋር ደግሞ ፕላስ ምልክቷን ስንነካ ቴክስት የሚላለ ካረንት ዳታ ስቲከር shapes from gallery draw የሚላለ የተለያየ ይሄም draw ስንል እዚህ ጋር እንደዚህ draw ከለር ያመጣልና እንደዚህ ምናምን አሮዎችን ለመስራት ምናምን ያገለግላል እንደገና ደግሞ እዚህ ጋር ስቲከርስ ለምሳሌ ይሄኛውን ባክግራውንድ መርጬ ቢሆን ይሄን ባክግራውንድ መርጬ ቢሆን ለምሳሌ ፈለኩትን ባክግራውንድ ምን ይችላልው ታዲያ shapes ለምሳሌ አሁን እዚህ ጋር እንደዚህ አይነት ሼፖችን ያመጣልኛል ማለት ነው ይሄን ሼፕ እንደዚህ አርጌ ራሴ በፈለኩት እንደዚህ አርጌ እዚህ ጋር ደግሞ ስሙዝ ዳርዳሩ ስሙዝ ማለት ከፈለኩኝ እዚህ ጋር ይሄንን ከ0% እንደዚህ ያመጣዋለሁ ማለት ነው እዛን ስሙዝ ይሆንልኛል ማለት ነው እንደዚህ አርጌ እንደዚህ ማለት ይችላልው እዚህ ጋር ለምሳሌ እላው ላይ መጻፍ ከፈለኩኝ ኦኬ ይለዋል ይሄንን ራይት ከዛ እዚህ ጋር ቴክስት የሚለውን ደግሞ የተለያየ ጽሑፍ መጻፍ እንችላለን ማለት ነው ከዛ እዚህ ጋር ተመጡና የኤ ምልክት እናካታለን እዚህ ጋር ኤዲት እንትሏን የስክሪፕቱ ምልክቷን እናካታለን ከዛን የፈለኩትን ነገር መጻፍ እንችላለን ማለት ነው how i edit profile picture
ይሄ ለምሳሌ ብጽፍ እዚህ ጋር እንደዚህ ይገ እንደዚህ ማለት ይችላል ማለት ነው። እነዚህ እዚህ ጋር ማጥፋት የፈለግነው ነገር ደግሞ ሴሌክት ያደረገን ከላው ላይ ያቺን የዲሊት ምልክቱ አውቶን ተጭነን ኦኬ ስንል ይጠፋል ማለት ነው። ይሄንን አሁን እዚህ ጋር ላርጅ ማድረግ ከፈለኩ እንደዚህ ጎትተዋለሁ። እዚህ ጋር ማለ ሳይዝ ምናም የሚል በራሳችን በእንትሉ ደግሞ እዚህ ጋር መሄድ ከፈለግን እንደዚህ ያደረገን ሳይዙን መጨመር መቀነስ እንችላለን ማለት ነው። ጽሑፉን ደግሞ እንደዚህ ማድረግ ከፈለኩኝ እንደዚህ ማድረግ እችላለሁ ማለት ነው። ከለሩን ከዛን ከፈለኩ መቀየር ከፈለኩ እዚህ ጋር የተለያየ ከለር አይነቶች አሉ። እንደዚህ ያረኩ መቀየር እችላለሁ። ግራዲየንት የሚለው ደግሞ ይሆኑ ሁለት አይነት ከለር ሚክስ ይሆኑ አይነት ነገር ናቸው። እንደዚህ አይነት ከለሮች ናቸው። ግራዲየንት አይነት ከለርም ከፈለኩኝ እንደዚህ መቀየር እችላለሁ። ያው ብላክ ሆኖ ዋይት፣ እዚህ ጋር የሎ ሆኖ የሆነ ዋይት ነገር እንደዚህ አይነት ናቸው ግራዲየንት። ከለር ደግሞ ኖርማል ከፈለኩ ከላይ አለ እንደዚህ አድርጌ ኦኬ ለዋለው ማለት ነው። ከዛን እዚ ላይ ደግሞ መጻፍ ከፈለኩኝ ይሄን ሴሌክት አረጋግለትና ቴክስት ለዋለው ቴክስቱን አመጣውና ከዛን ቴክስቱን እዚ ጋር ማምጣት ይችላልው። በኋላ ኤዲት አሁንም የሚለውን ጽሑፍ ገብቼ የፈለግነውን ሐል መጻፍ እንችላለን። እዚ ጋር ለምሳሌ ሰብስክራይብ ብዬ ብጽፍ ይችላልና ከዛን እቺ ሳይዟን እንደዚህ ጎተት ማድረግ ነው። እንደዚህ አመጣና እንደዚህ እዛን እንደዚህ አመጣና ይሄንም እንደዚህ አረጋግና እንደዚህ አረጋግለው። ከዛን እሱ ሴሌክት እንዳረኩኝ ከለር ትገባላችሁ። ከለሩ መቀየር ከፈለኩ ሰብስክራይብ የሚለው ብዙ ጊዜ ቀይ ነው የሚሆነው። እንደዚህ አረጋግኝ እንደዚህ ማለት ይችላልው። ከዛን ይሄኛውን ጥብብ ላርግ ካልኩኝ ደግሞ የዚህን ሴሌክት ዛረጉና እኔ እንደዚህ አስረዘምለታል ነው። ይሄኛውን ደግሞ እንደዚህ ማጥበብ ከፈለኩ እንደዚህ አጥብለታል ነው። እንደዚህ አጥብና እንደዚህ አስቀምጣል ነው። አሁን ይሄ ለእናንተ ለሙከራ ብዬ ስለሆነ እያሳያችሁላችሁት እኔ ቶሎ እንትል ጀነራል የሆኑ ነገሮች ውስጥ ስገቡ በጣም የተለያየ ብዙ አይነት ነገር አለ። ለምሳሌ ይሄንን ጽሑፉን ይሄኛውን how it edit የሚለውን ለምሳሌ የተለያየ አይነት ነገር ማለት ለምሳሌ እዚህ ጋር ቦልድስ ታሪክ ምናምን የሚላል አንደርላይን ምናምን የሚላል እዚህ ጋር ቦልድ ምናምን ማድረግ እንችላለን። እዚህ ጋር ደግሞ እንዲስተካከል ከፈለኩኝ ይሄንን እንደዚህ ሰረገው እኩል ይሆናል። እንደዚህ ወይም እንደዚህ ከፈለኩ እንደዚህ ይሻለኛል ብዬ እንደዚህ አደርጋለሁ። እንደዚህ እዛን እዚህ ጋር ሻዶ ለምሳሌ እንደዚህ ሻዶ እንዲፈጠር ጠቆር ይላል። እዚህ ጋር ከለሩን የሻዶውን እንደዚህ መምረጥ እችላለሁ። እንደዚህ ያረኩኝ እዚህ ጋር ኢነር ሻዶ ደግሞ በውስጠኛው በኩል እንደዚህ እንዲያወጣ እንደዚህ አይነት ነገር እንዲፈጠር ከፈለኩ በቃ እናንተ በወደዳችሁት 3D ቴክስት 3D እንዲሆን ከፈለኩ እንደዚህ ማድረግ እችላለሁ። እዚህ ጋርም ሪፍሌክሽን ይላል ሪፍሌክት በቃ ይሄ በሙሉ ስገቡ ታዩታላችሁ። እናንተ ስትጠቀሙበት በደንብ እየለመዳችሁ ስትሄዱ የሚገርም ፕሮፋይል ፒክቸር ወይም በዩቲዩብ ተምብኔል መስራት ትችላላችሁ። በጣም ብዙ አይነት ፎቶ ከራሳችሁ ማምጣት ትችላላችሁ። እዛን ኢሜጅ ምናምን ይላል። እዚህ ጋር ለምሳሌ ፕላስ ምልክቷን ከላይ አሁን ተጭነን ፍሮም ጋለሪ ትለና ትሉና እዚህ ጋር ለምሳሌ ከጋለሪ ፎቶ ማምጣት ከፈለገን እንደዚህ ነክተን ይህንን አሁን ለምሳሌ ባመጣ ከጋለሪ እንደዚህ አይነት አመጣውኝ ማለት ነው። የፈለግኩትን ፎቶ እንደዚህ መለጣጠፍ ብዝራ ወይ የተለያዩ ለቴሌግራም ከፈለጋችሁ ፕሮፋይል ፒክቸር መስራት ትችላላችሁ በቀላሉ። የተለያዩ ጥቅሶችን ምናምን መስራት ከፈለጋችሁ ምርጥ አድርጋችሁ ከለሩን መርጣችሁ ባክግራውንዱን መርጣችሁ ምናምን መስራት ትችላላችሁ። እንግዲህ ይህንን ይመስላል የዛሬው አፕሊኬሽን። እንደወደዳችሁ ተስፋ አደርጋለሁ። ይህንን ቪዲዮ ከወደዳችሁት ላይክ አድርጉ። በየጊዜው የሚለቃቸው ቪዲዮዎች እንደዚህ ከስልክ ጋር ከቴክኖሎጂ ጋር የተነካኩ ነገር ስለሆኑ የምትወዱ የሚመስጣችሁ ካላችሁ ይህን ቻናል ሰብስክራይብ አድርገው ቤተሰብ መሆን ይችላሉ። ቻናሉ አዲስ ነው፣ ሰብስክራይብ እንዳይረሳ አደራ። ሀሳብ አስተያየታችሁን ኮሜንት ላይ አስቀምጡልኝ። በቀጣይ ልሰራላችሁ የምትፈልጉት አይነት ቪዲዮ ካለ ኮሜንት ላይ ጠቁሙኝ። እንግዲህ የዛሬው ቪዲዮ ይህንን ይመስላል። መልካም ጊዜ ይሁንላችሁ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ይመቻችሁ።